ሁለት ሻይ አንድ ቡና ብርጭቆስ ማንኪያስ ማለት እንት ወዝደ ጨርሳቸዋል በሚልስት እኔ ክልል የገቡ ደንበኞች ምን ልበላቸው ስራ አቁም ነው እ Ara No ከቤታችሁ ብርጭቆ አምጡ ልበላቸው አው ቤታችሁ ቅርብ ከሆነ ያምጡ ምን አለ እንደዛ ይተነጋገርና አው በቃ አረ እንደዛ ተመክሮልኛል እንደዛ ነው ጥሩ ያው ከዚህ በኋላ እኔም የራሴን እርምጃ ወስዳለሁ ያው አሃ ቲዩ ዲኩ ጓደኛ ይሄ ነው መንገራችን ይሄ ነው ይሄ ነው ጋሻልክበት በቃ አምረው ሄዱ ማለት ነው ለሲንጋፖር ዲግሪያቸውን ለማስተዋወሻ ጥሮልን በሄዱ ጋሻልክበት ይሄ ምንስ ቢሆን እንዴ የከንፈርና የጥርስ ያህል ባንደጋገፍ እንኳን ያይንና የቅንድብ ያህል ተቀራርበን ወራራሮ ዘመችበት ፊት ላይ ጋሻልክበት ኮስተር እንዳሉ ገቡ ኮስተር እንዳሉ ወጡ የራሳቸው ረምጃ ገራመዱ ሄዱ እንዴ ይራመዱ እንደዚህ ያለው ልጅ በዛው ሄዱ